ዶላር ያዘ ዶላር ያዘን ሰው አይንቀም እሱ ስለያዘ የእሱ ጋር ያለው ቫልዩ እዛ ጋር እንዳለ ስለሚገባው መጽሐፍ ቅዱስ ኢዮብ 36 ቁጥር 5 ላይ ሲናገር እንደዚህ ብሎ ይናገራል እግዚአብሔር ትልቅ ነው ወይም ኃያል ነው ማንንም ደግሞ አይንቀም እግዚአብሔር ያልናቀው በማስንቅ ፖዚሽን ላይ ስለሌለ ሳይሆን በሚያስንቅ ፖዚሽን ላይ ሆኖ ማንነቱ ግን የመናቅ ማንነት የለው ትልቅ ነው ኃያል ነው ማንንም ግን አይንቅም ማንም ቢመጣ አይሞላም ማንም ቢሄድ አይጎልም በራሱ ሙሉ ነው ማንም መጥቶ ቢደመርለት እግዚአብሔርን አይጨምረው ማንም ደግሞ ቢቀነስ እግዚአብሔርን አያጎለው ይሄ ማንነት ያለው እግዚአብሔር ነገር ግን ይላል ማንንም አይንቅም ብትመጣ አትሞላው ብትሄድ ደግሞ አታጎለው እንደዚህ ስብዕና ያለው እግዚአብሔር ነገር ግን ይላል ሃሌሉያ ማንንም ደግሞ ምን አይልም አይንቅም ይሄ ስብዕና ያለው እግዚአብሔር ማንንም ካልናቀ እኔ ደግሞ የሆነ ሰው ሲመጣ እምሞላ የሆነ ሰው ሲጎድል እምጎድል ነኝ የተሰራሁት በሆነ ሰው ውስጥ ሙላቴ ተቀምጧል በራሴ ፐርፌክት ያደረኩ ሰው ደግሞ ማንንም ልንቅ አልችልም እግዚአብሔር ሙሉ ከሆነ ማንንም ካልናቀ አንተ ግን ማንንም መናቅ አትችልም አምስት ቁጥር እኔ አምስት ነኝ ብላ አንድ ቁጥርን መናቅ አትችልም አሜን ብሉስያን አምስት ቁጥር 51 መሆን ካለባት አንድ ቁጥር ያስፈልጋታል አምስት ቁጥር 15 መሆን ካለባት አንድ ቁጥር ያስፈልጋታል አምስት በራሷ 51ም 15ም የምትሆነው ከአንድ ቁጥር ጋር ነው እንደዚሁም አንተ ሃሌሉያ እኔ በትንቢት የምሞላ እኔ በማሜ የምሞላ እኔ በሜሬ የምሞላ ማንንም አልነቀም ሰራዊት የንቀት መንፈስ ዛሬ ተመታ እግዚአብሔር ኃያል ነው ማንንም ግን አይነቀም ንቀት ማለት ከኔ ውጪ ማንም ሰው አይጠቅመኝም ምንም ሊያደርገኝ አይችልም ሊጎዳኝ አይችልም ሊጠቅመኝ አይችልም የሚል አቆጣጥር ማለት ነው ዛሬ አቆጣጥር ተመታለ በድፍረትና በትቢት መዝሙር 30 በድፍረትና በትቢት በመናቅም ጻድቅ ላይ ለሚናገሩ ወዮላቸው ጻድቅ ሊናቅ አይችልም ጻድቅም አይናቀው ጻድቅን ስታየው ምናምንቴ ይመስላል ጻድቅን ስታየው ተራ ይመስላል ጻድቅን ስታየው ባዶ ይመስላል እግዚአብሔርን ለሚፈሩና ለጻድቅ እግዚአብሔር በሰውር ያዘጋጃት ነገር አለ ይላል በሰውር ያዘጋ አላየውም ጻድቅን እናከው የተሰወረለትን በረከት ስላላየው ግልጥ ስላልሆነለው የተሰወረ በረከት ስላለው ጻድቅ አይናቀም ጻድቅ አይናቀም ለመሰል ሃሌሉያ ጻድቅ አይናቀም ይልና ለምንድነው ጻድቅን ማልንቀውስ እግዚአብሔር በሰውር ያዘጋጀለት አለ ይላል ማቴዎስ 21 ላይ ሲናገር እንደዚህ ይላል ግንበኞች የናቁት ድንጋይ እሱ ይላል የማዕዘን ራስ ሆነ ማን የናቀው ድንጋዩን ግንበኛ በግንበኛ የተናቀ ድንጋይ ግንበኛ እኮ ማለት ስለ ድንጋይ ያቃል ስለማያቅ እንዳይመስልህ ግንበኛ ስለ ድንጋይ ያቃል ቢያቅም ግን ናቀው ግን ይላል እግዚአብሔር ያንን ድንጋይ ግንበኛ የናቀውን ድንጋይ ወስዶ ወሳኝ ቦታ ላይ የማዕዘን ራስ ላይ አስቀመጠው አለ ኢየሱስ እንደውም ስትናቅ ወሳኝ ቦታ ላይ ትቀመጣለህ እንደውም ስትናቅ በሚያቆ ስትናቅ ድንጋዩ የተናቀው በግንበኞች ነው ግን ድንጋዩ የተናቀው በግንበኞች ነው ግን ወሳኝ ቦታ ተቀመጠ ሰራዊት ለናቁ እግዚአብሔር ወሳኝ ቦታ አዘጋጅቷል ለገፉ እግዚአብሔር ወሳኝ ቦታ አዘጋጅቷል አሜን እግዚአብሔር ትልቅ ነው ብመጣ አላደምቀው አላደምቀው ቤድም አላጎለው ጭብጨባ አላጎለበት እሱ ግን ማንንም አይንቅ የኔን ጭብጨባ እየጠበቀ የኔን ልልታ እየጠበቀ የኔን ጮት እየጠበቀ ደስ ይለዋል